አባቴ ለኔ ሁሉ ነገሪ ነው። ዘይ ይሄ ልብስ ቀን ትምርት ቤት ውስጥ እንዳለሽ ቋታሪ ቦይፍሬንድ ነው ያለሽ? አረ አንተ አባቴ ነው? ክላት ነው አሰባሪ ልብስ አንተ ቆዘም ብለህ ነው የምትከታተላት? ለዱርዬ ተፈቃደልሽ? ልጅ ዩኒቨርሲቲ ልትሄድ ነው አይደል? በቅርቡ ትሄዳለች። እንደወጣች ብትቀርስ? ህልም ሆኖ እንዳባት እዲያ ሱና አታንሳቡ። አባቴ ለኔ ሁሉ ነገሪ ነው። ዘይ ይሄ ልብስ ቀን ትምርት ቤት ውስጥ እንዳለሽ ቋታሪ ቦይፍሬንድ ነው ያለሽ? አረ አንተ አባቴ ነው? ክላት ነው አሰባሪ ልብስ አንተ ቆዘም ብለህ ነው የምትከታተላት? ለዱርዬ ተፈቃደልሽ? ልጅ ዩኒቨርሲቲ ልትሄድ ነው አይደል? በቅርቡ ትሄዳለች። እንደወጣች ብትቀርስ? ህልም ሆኖ እንዳባት እዲያ ሱና አታንሳቡ።